ጠናስጠልኝ እንደምናመሻቸው ክብራትና ክብራን ተመልካቾቻችን ወደ ሰአቱ የስፖርት ዜናዎች እናልፋለን ከዜናዎቹ ጋር ደግነት መኩሪያ ነኝ በዛምቢያን ዶ ላይ በሚገኘው የአፍሪካ ታዳጊዎችና ወጣቶች አትሌቲክስ ሻምፒዮና ኢትዮጵያን አትሌቶች ተከታትለው በመግባት አሸነፉ ዛሬ በሁለተኛ ቀን በተደረገው ውድድር ከ 2 ዓመት በታች በሴቶች 1500 ሜትር ፍጻሜ ኢትዮጵያያን አትሌቶች ከ1 እስከ 3 ተከታትለው በመግባት ነው ማሸነፍ የቻሉት አትሌት ውብርስት አስቻለ አንደኛ በመሆን የወርቅ ሜዳሊያውን ለኢትዮጵያ ስታስገኝ አትሌት ሳምራዊት ሙልጌታ ሁለተኛ ሆና የብር ሜዳሊያ አትሌት እውነቴ ደግሞ የናስ ሜዳሊያውን ለኢትዮጵያ ማስገኘት ችለዋል በወንዶች ከ 2 ዓመት በታች በተካሄደው የ1500 ሜትር ፍጻሜ ደግሞ አትሌት አሸናፊ ኢማና ሁለተኛ ሳሙኤል ቡቼ አራተኛ ሁነው የብርና የዲፕሎማ ክብር አስገኝተዋል ከ18 ዓመት በታች በሴቶች 3000 ሜትር ፍጻሜ ደግሞ አትሌት ማርታ አለማየው ሁለተኛ ሁና የብር ሜዳሊያ ለሀገሯ ማስገኘት ችላለች ሀሁለተኛ ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታዎች ከነገ ጀምሮ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ይደረጋሉ ነገ ሁለት ጨዋታዎች ሲደረጉ ላይታ ዲቻ ከለገጣፉ 9 ሰዓት ላይ የሚያደርጉት መርሃ ግብር ደግሞ ቀዳሚው ጨዋታ ነው ፋሲል ከነማ ከሃዲያ ሳና ደግሞ ነገ 12 ሰዓት ላይ መርሃ ግብራቸውን የሚያከናውኑ ይሆናል ባህር ዳር ከተማ ካርባ ምንጭ ከተማና ኢትዮጵያ ቡና ከአዳማ ከተማ ማክሰኞ ሲጫወቱ መቻል ከድሬዳዋ ከተማና ኢትዮኤሌክትሪክ ከኢትዮጵያ መድን እንዲሁም በአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ ስታዲየም የመጨረሻ ጨዋታቸውን ረቡ የሚያደርጉ ሲሆን ቅዳሜ ቤትኪንግ የኢትዮጵያ ፕሪምየር ሊግ ወደ ሀዋሳ አቅንቶ ሐዋሳ ከተማ ከሲዳማ ቡና የሚያደርጉት የደርቢ ጨዋታ ይጠበቃል መሪው ቅዱስ ጊዮርጊስ ከወልቂጤ ከተማም በሀዋሳ ጨዋታቸውን የሚያደርጉ ይሆናል ሊጉን ቅዱስ ጊዮርጊስ በ48 ነጥቦች ሲመራው ባህርዳር ከተማ በ43 ነጥቦች ይከተላል ወደ ውጭ ስፖርታዊ